ሰላም ሰላም፣ እግዜር ይብዛላችሁ። ወዲ እናንተ ቲዩብ ተከታታዮች እንዴት አላችሁልኝ? ባላችሁበት ክርስቶስ ሰላሙ ፈቅሮ በዚህ ትበልልኝ። ዛሬ ይዤላችሁ የመጣሁት ቀለል ያለ የዶናት አሰራር ነው። የሚያስፈልገን እዚህ ጋ ሁለት የሾርባ ማንኪያ የሚያክል ቅቤ አለ። እዚህ ጋ ደግሞ ግማሽ የሻይ ማንኪያ ጨው አለ። እዚህ ጋ ደግሞ ሁለት ማንኪያ እርሾ አለ። ይሄኛው እርሾ ነው። ይሄኛው ደግሞ ሶስት የሾርባ ማንኪያ ስኳር ነው። ይሄ ደግሞ ወደ አንድ ኩባያ የሚሆን ወተት፣ እዚህ ጋር ደግሞ ሁለት ኩባያ ዱቄት አለኝ ማለት ነው። እዚህ ጋር ደግሞ አንድ እንቁላል አለኝ ማለት ነው። እና አሰራሩን በቅደም ተከተል እንሰራለን ማለት ነው። አንደኛ እንቁላል አንደኛ እንጨመርኩኝ። አሁን ደግሞ ወተት እጨምራለሁ። አንድ ኩባያ ወተት እንጨመርኩኝ። ስኳሬን ሶስት የሾርባ ማንኪያ ነው የጨመርኩት። እዚህ ጋር ደግሞ ሁለት የሻይ ማንኪያ እርሾ ጨመርን። መጨረሻ ላይ ደግሞ እርሾውና ጨው አንድ ላይ መጨመር አልፈለግኩም፣ ምክንያቱም እርሾና ጨው ብዙን ጊዜ አብረው ስለእንትን ስለማይሉ ማለት ነው። ይሄኛን ካዋሃድኩኝ በኋላ እርሾውንና እንቁላሎችን ሁሉም ነገር ካዋሃድኩኝ በኋላ ዱቄትን እጨምራለሁ። ወይም እንደዚህ መጨመር ትችላላችሁ፣ ስኳሩን ጨውንና ዱቄቱን እዚህ ጋር አብራችሁ መጨመር ትችላላችሁ ማለት ነው። እንደምታዩት ስኳሩንና እርሾ ማሙታል ምንም ነገር የለውም፣ አረፋ ነገር እያወጣ ነው እንደምታዩት። ከዛ በኋላ ደግሞ የለካሁትን ዱቄቱና ጨው እዚህ ጋር እንደ ላይ አዋህጄ አብሬ ጨምረዋለሁ ማለት ነው ወተቱ ጋር። ከዛ መጨረሻ ላይ ዱቄታችን እንደዚህ ካወካ ነው በኋላ ቅቤውን ጨመርኩት ማለት ነው። ቅቤው ትንሽ ፍሪጅ ውስጥ ስለነበረ ብዙም አልቀለጠልኝም፣ ለስላሳ እንዲሆንልኝ ከዱቄቱ ጋር እንደዚህ አድርጌ አወኳዋለሁ ማለት ነው። እንደምታዩት ያው ተዋህዷል ቅቤውና ዱቄቱ ማለት ነው። ያው እንደዚህ በዚህ መልኩ አውኮታን በዚህ መልኩ አውክተን ጨርሰናል ማለት ነው። ከቻላችሁ ሸፍናችሁ አንድ ለ20 ወይ ለ30 ደቂቃ ማስቀመጥ ትችላላችሁ። ካልቻላችሁ ተም ደግሞ ያው ቅርጽ ካወጣችሁ በኋላ እንትን ማለትን ትችላላችሁ። ሸፍናችሁ አንድ ለ30 ደቂቃ ማስቀመጥ ትችላላችሁ ማለት ነው። ደግሞ ቅርጽ ካወጣሁ በኋላ ነው ማስተካከለው። አሁን ያው እንደምታዩት ሊጡን መዳመጫ ላይ ወይም አንድ ነገር ሊያደርገን ለዚህ ቅርጽ ማውጣት እንችላለን ማለት ነው። ከፈለጋችሁ በመሀል ቀዳዳ ማበጀትን ትችላላችሁ። ካልሆነም ደግሞ ቅርጽ ማውጫ ካላችሁ ቅርጽ ማውጫ በተለያየ ዲዛይን መስራት ትችላላችሁ። እኔ ደግሞ ያው በሁለት አይነት ነው። አንዱ ደግሞ ከመሀል ቀዳዳ ያለው ክፍተት ያለው፣ ሁለተኛው ደግሞ ያው ኖርማሉ በክቡ አድርጌ ሁለት አይነት ዲዛይን ነው የምሰራው። ከውስጡ ደግሞ የተለያየ ከረሜል ካላችሁ ጄል ካላችሁ የተለያየ ነገር አድርጋችሁ መጨመር ትችላላችሁ። ይሄ ደግሞ ንጹህ ዘይት ነው። ትንሽዬ ቼክአፕ ማድረግ ትችላላችሁ፣ ሞቆና ለሞቆ መጀመሪያ ከማድረጋችሁ በፊት እና በሚዲየም ሂት መሆን አለበት ዘይቱ ማለት ነው። ምክንያቱም ከጋለ ቶሎ ውስጡ ሳይደርስ የእንትን የመቃጠል ባህሪ ስለሚያመጣ ማለት ነው እና መጀመሪያም ከሞቀ በኋላ ሚዲየም ሂት ላይ ማድረግ አለበት፣ እርግጠኛ መሆን አለባችሁ ማለት ነው። ዘይቱን እሳቱን ሚዲየም ሂት ላይ ሲሆን እንደዚህ እያማረ እና ጥሩ ከለር እንዲያመጣ ይረዳዋል ማለት ነው። እንደምታዩ ደግሞ የስቲኪኒ ይሄ ምንድን የሚባለው በባርቤኪው የሚይዙት እንጨት ነገሩ በሱ እያገላበጠን ቀስ እያልን እጃችን ላይ ሰውነታችን ላይ እንዳይረጭ ቀስ እያለን እያገላበጠን ማየት ነው።
እዛ ደግሞ ሲወጣ ሲደርስ እንደምታዩት አያይዘን ሳያቃጥለን ቀስ እያለን ማውጣት ነው። ደግሞ በጣም ነው የሚያምረው እንደምታዩት። እና እንደዚህ ነው እላችኋለሁ ውዶቼ። እንግዲህ ያው ሰርታችሁት ወዳችሁት እንደምታዩ ተስፋ አድርጋለሁ። እንግዲህ ያው ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ እኛም ባለንበት እሱ ይጠብቅልን። ወዳችሁ ፈቅዳችሁ ደግሞ ለምትከታተሉኝ እህት ወንድሞቼ እግዚአብሔር አምላክ አክብርልኝ፣ ድጋፋችሁ አይለየኝ። አሁንም ቢሆን ድጋፋችሁ አይለየኝ እላለሁ። እንግዲህ እግዚአብሔር አምላክ በፍቅር በአንድነት እንዲያኖረን የእሱ መልካም ፈቃድ ይሁን። ስለምታበረታቱኝ ላይክ ሼር ስለምታደርጉኝ ደግሞ አመሰግናለሁ። ክብረት ይስጥልኝ ውዶች፣ ወዳቸዋለሁ።